med chans för alla vad jag gör då. Jag hittar klubben som om vardag. Salam ditallachu ud ye channel itekatatayoch bezari video jellachu metawoch nditadirgachu le hullum ye FB gwadonyochachu and message nditadirgachu band gizew lemsale 300 ወይም 400 ወይም እንዲሽምና ፍሬንድ ቢኖራችሁ ለነዛ ሁሉ ባንድ ጊዜው ሜሴጅ ለማላክ ባንድ ክሊክ ሜሴጅ ለማላክ እንዴት እንደምትችሉ ነው ማሳያችሁ። ስለዚህ መጀመሪያ ኪዩ ብራውዘር የሚባል አፕሊኬሽን ፕሌይ ስቶር ላይ ገብተን ዳውንሎድ እናደርጋለን። አጭር ቪዲዮ ነው እስከመጨረሻው በደንብ ተከታተሉኝ ጓደኞቼ። ሶ እዚህ ጋር ኪዩ ብራውዘር ይላል። ያው እናንተ ጻፉት ኪዩ ብራውዘር ሰርች ስታደርጉት ይመጣላችሁ። አሁን እዚህ ጋር ኪዩ ብራውዘር ይላል ኢንስቴል ይላል ደን 42 ሜጋባይት ነው እንደ ከሶስት በላይ ጊዜ በላይ ሪት ተደርጓል። እንደውም ደግሞ ከአንድ ሚሊየን ሰው በላይ ዳውንሎድ አድርጎታል ማለት ነው ይሄን አፕሊኬሽን። ሶ አሁን ኢንስቴል እናደርጋለን። ኢንስቴል ያደረገ ነው ኢንስቴል እስከሚሆን ጠብቀዋለን። እሺ ጓደኞች እዚህ ጋር እንደምታዩት አሁን ዳውንሎድ ሆኖ ጨርሷል። ስለዚህ ኢኔብል የሚለውን ተጫኑታላችሁ። ኢኔብል አደርጋለሁ ማለት ነው። ሶ ኢኔብል የሚለውን ተጫኑታላችሁ። ሶ ኢኔብል ካላችሁት በኋላ ኦፕን የሚመጣላችሁ አሁን ኦፕን የሚሆን ተጫኑታላችሁ። እዛ ይከፍትላችሁ አፕሊኬሽኑ። ሶ እዚህ ጋር እንደምታዩት የተለያዩ ሚዲያዎችን ፕሌይ ያደርግላችኋል። ላይክ ፌስቡክ፣ ዩቲዩብ፣ አማዞን፣ ዊኪፒዲያ፣ ኢባይ፣ ኢንስታግራም፣ ያሁ ምናምን ሶሻል ሚዲያዎችን በአንድ ላይ ማግኘት ትችላላችሁ ማለት ነው። ስፔስ ስቶሬጅ ስፔስ የሚያስቸግራችሁ ከሆነ እነዚህን በአንድ ላይ መጠቀም ትችላላችሁ። ግን የዛሬ ዋና ስራችን ምንድን ነው? እንዴት አድርገን ለሁሉም የኤፍቢ ጓደኞቻችን በአንድ ክሊክ እንዴት ሚሴጅ መላክ እንደምንችል ነው ማለት ነው። ሶ እስከ መጨረሻው በደንብ ተከታተሉኝ። ትንሽ እንጠብቀው። እሺ ጓደኞቼ እዚህ ጋር እንደምታዩት ከገባችሁ በኋላ በዚህ መልኩ ይመጣላችኋል ማለት ነው። ስለዚህ ይህን ከከፈታችሁ በኋላ ሁለተኛ ስራችሁ የሚሆነው ቱልኪት የምትባል ኤክስቴንሽን አለች። ያችን ኤክስቴንሽን ዳውንሎድ እናደርጋለን። ሶ የዛችን ኤክስቴንሽን የቱልኪት ኤክስቴንሽን ሊንክ ለማግኘት ቴሌግራም ቻናል ጋር አስቀምጥላችኋለሁ። እዛ ዲስክሪፕሽን ቦክስ ገብታችሁ እዛ ጋር ኮፒ አድርጋችሁ ታመጡታላችሁ። ስለዚህ አሁን ፋይል ጋር ገብቼ ላምጣት አንድ ጊዜ እና እዛ ጋር ገብቼ እንትን እለዋለሁ ማለት ነው። ሶ የቱልኪትን ሊንክ ኮፒ ታደርጋላችሁ። ዴን ኮፒ ካደረጋችሁ በኋላ እዚህ ጋር ገብታችሁ ፔስት ታደርጉታላችሁ። ፔስት የሚላለ እዚህ ጋር ጎ ትሉትና ዳውንሎድ እንድታደርጉ ጠይቃችኋል ማለት ነው። ኦኬ ኮኔክሽን ነው። እሺ ጓደኞች እዚህ ጋር እንደምታዩት ኤፍቢ ቱልኪት ይላል። እንደምታዩት 8.66 ሜጋባይት ነው። ስለዚህ ዳውንሎድ ታደርጉታላችሁ። እዚህ ጋር እንደምታዩት ኢር ዳውንሎድ ስታርቲንግ ያለ ነው። ጊቭ ኒድ ስቶሬጅ አክሰስ ቱ ዳውንሎድ ፋይልስ ይላል። ኮንቲኒው ከጠይቃችሁ ኮንቲኒው ትሉታላችሁ። አለው ትሉታላችሁ የሚጠይቃችሁ ነገር። አሁን ዳውንሎድ ማድረግ የጀመረ ነው ማለት ነው። አረብታላችሁ ሶ ዳውንሎድ እስከሚሆን ጠብቀው። እሺ እዚህ ጋር እንደምታዩት ዳውንሎድ እያደረገ ነው። ኤፍቢ ቱልኪት ዶት ሲአርኤክስ የሚለው ዳውንሎድ እያደረገ ነው። ሰው እንጠብቀዋለን ዳውንሎድ እስከሚሆን። እሺ ጓደኞቼ እዚህ ጋር እንደምታዩት አሁን እዚህ ጋር ዳውንሎድ ኮምፕሊት ይላል። 8.66 ሜጋባይት ነው። ስለዚህ ዳውንሎድ ሆኖ እንደጨረሰው ምታደርጋላችሁ። እዚህ ጋር 3 ነጠብጣብ የምትታያቸዋለች ላሳያችሁ። ይችን ትነኳታላችሁ አንድ ጊዜ 3 ነጥብ ያላትን ማለት ነው። ሶ እሷን ትነኳትና ኤክስቴንሽንስ የሚላለ እዚህ ጋር ኤክስቴንሽን የሚለውን ትጫናላችሁ። ኤክስቴንሽን የሚለው እንደተጫናችሁ እዚህ ጋር ኤክስቴንሽን ሲልና ዴቨሎፐር ሞድ የሚላለ ዴቨሎፐር ሞድ የሚለውን ኦን ታደርጉታላችሁ። እዚህ ጋር ያከበብኩበትን እናንተ ታበሩታላችሁ፣ እኔም አበረዋለሁ። ልክ እንዳበራችሁት ላውድ ፓክ ኤክስቴንሽንና አፕዴት የሚላለ። ስለዚህ መጀመሪያ
ቱልኪትን ዳውንሎድ አድርገናል። ስለዚህ ዳውንሎድ ያደረግነው እንደገና ሎድ እናደርጋለን ማለት ነው። ስለዚህ ሎድ የሚለውን ትጫኑታላችሁ። አሁን ያከበብኩበት አለው ትሉታላችሁ። የሆነ ነገር ከጠየቃችሁ አለው ትሉታላችሁ። ችግር የለውም። ሶ አሁን ዶክሜንት ጋር ትገባላችሁ። ሎድ የምታደርጉት ምንድን ነው? ዳውንሎድ ያደረጋችሁትን ቱልኪት ፎር ፌስቡክ የሚለው ማለት ነው። እዚህ ጋር እንደምታዩት መጀመሪያ ላይ ኤፍቢ ቱልኪት ሲአርኤክስ የሚል አለ። ኤፍቢ ቱልኪት ሲአርኤክስ የሚለውን እንጫነዋለን ማለት ነው። መለስ ኦኬ፣ መቶልኛል። ሶሪ መቶልኛል። እዚህ ጋር እንደምታዩት ቱልኪት ፎር ኤፍቢ ይላልኝ። ቱልኪት ፎር ኤፍቢ ኮሌክሽን ኦፍ ኦቶሜሽን ቱልስ ፎር ፌስቡክ ዳት ካም ይላል። ስለዚህ ምን ታደርጋላችሁ? ልክ ይህን ላውድ እንዳደረጋችሁ እዚህ ጋር ይችን ታበሯታላችሁ። ይቅርታ፣ ይችን አንድ እንጫናታለን። እዚህ ጋር እንደምታዩት ትጫኗትና ታበሯታላችሁ። እዚህ ጋር የሚጠይቃችሁ ነገር አለ። ኦኬ ትሉታላችሁ። ሶ ይህን ካደረጋችሁ በኋላ ከላይ አፕዴት የሚል አለ። እዚህ ጋር አፕዴት የሚለውን ትጫኑታላችሁ ማለት ነው። ስቴፑን በደንብ ተከታተሉ። የሆነ ፓርት ሚስ ካደረጋችሁ አይሰራላችሁም። ስለዚህ አሁን አበራሁ፣ ከዛ አፕዴት የሚለውን እጫናለሁ ማለት ነው። ሶ አፕዴቲንግ እያደረገ ነው። ከታች እንደምታዩት ኤክስቴንሽንስ አፕዴት ድኗን አለኝ። በጣም አሪፍ። ስለዚህ አሁን ሆም ጋር ትገባላችሁ። ወደ ሆም እዚህ ጋር ሆም አለች። ወደ ሆም እንገባለን ማለት ነው። ሰው ቀጥታ ወደ ሆም እንሄዳለን። ስለዚህ ወደ ሆም እንደሄድን እዚህ ጋር ብዙ አማራጮች አሉ። ፌስቡክ አለ፣ ዩቲዩብ ዳት ካም፣ አማዞን ምናምን አሉ። ይሄ ቱልኪት አሁን ያወረነው ቱልኪት የሚያገለግለው ለማን ነው? ለፌስቡክ ነው። ስለዚህ ፌስቡክ አፕሊኬሽን እከፍታለሁ ማለት ነው። ፌስቡክ አፕሊኬሽን እገባለሁ አሁን እዚህ ጋር ማለት ነው። እገባለሁ ፌስቡክ አፕሊኬሽን የምገባው ለምንድን ነው? አካውንት ለመምረጥ ነው። መጀመሪያ አካውንት ከመርጣችሁ በኋላ ነው ስራ የምትሰሩት። ስለዚህ ጋር ሎጊን እያለኝ ነው። ስለዚህ አሁን ፓስወርድ አስገብቻለሁ። ሰው ሎጊን ይለዋለሁ ማለት ነው። እናንተም እንደዚሁ ብዙ አካውንት ካላችሁ አንዱን መርጣችሁ ሊያስመርጣችሁ ይችላልኝ። አንዱን መርጣችሁ ትገባላችሁ። ሶ አዶኒያ ስታይል ነው መግባት ፈልገው ይለኛል። እሺ ይለዋለሁ። ሶ እገባለሁ ወደ ውስጥ። ኦኬ ትሉታላችሁ እናንተ። መጀመሪያ ፌስቡክ ትገባላችሁ ማለት ነው። ወደ ቱልኪቱ ስራ ከመግባታችሁ በፊት ዴን አሁን እዚህ ጋር እንደምታዩት ፌስቡክ አፕሊኬሽን እየከፈትኩ ነው ማለት ነው። ስለዚህ አሁን ፌስቡክ ከፍቻለሁ ማለት ነው። ልክ ፌስቡክ እንደከፈታችሁ ሌላ ምንም ስራ መስራት አይጠበቅባችሁም። ሆም በተኗን ትነኳታላችሁ። አንድ ጊዜ እዚህ ጋር ሆም በተኗን ትነኳታላችሁ። ዴን አሁን ወደ ነበርንበት ተመለስነ። ፌስቡክ ብለን መርጠናል። ስለዚህ አሁን ወደ ኤክስቴንሽኑ እንገባለን። ወደ ኤክስቴንሽኑ ለመግባት አሁንም ምን እናደርጋለን? እዚህ ጋር ሶስት ነጥብ አለች። ሶስት ነጥቧን እንጫናታለን። አሁን ያከበብኩበትን ትጫናቷላችሁ። ዴን ተጭነን እንገባለን ማለት ነው። ልክ እንደ ተጫን ነው እዚህ ጋር ብዙ ምርጫዎች ይመጣሉ። መጨረሻ ላይ ስታዩ መጨረሻ ላይ እዚህ ጋር ቱልኪት ፎር ኤፍቢ የምትል ትመጣለች ማለት ነው። አሁን ኤክስቴንሽን አድ አደረግነው ማለት ነው። ስለዚህ ኪዊ ብራውዘር ላይ ቱልኪት ፎር ኤፍቢ የሚባል ኤክስቴንሽን አድ አድርገናል። ይህ ኤክስቴንሽን ምንድን ነው ስራው እንግዲህ ልናይ ነው ማለት ነው። ወደ ውስጥ ገብተን ልናይ ነው። ስለዚህ አሁን ያከበብኩበትን ትጫኑታላችሁ። ቱልኪት ፎር ኤፍቢ የሚለውን ትጫንኩት ማለት ነው። እሺ ጓደኞች፣ አሁን እዚህ ጋር እንደምታዩት ቱልኪቱ አሁን ኦልሬዲ ከፍቶልኛል ማለት ነው። ስለዚህ እዚህ ጋር እንደምታዩት ብዙ እንትኖች አሉ፣ ብዙ ሰርቪሶች አሉት። እዚህ ጋር ድራግ እያደረጋችሁ ማየት ትችላላችሁ። ለምሳሌ ላሳያችሁ እዚህ ጋር ለምሳሌ ክሊክ ኦል ፖስት ኤንድ ኮሜንት ላይክ በተን ሲላን ብዙ ኮሜንት እና ፖስት ይመጣላችሁ። በአንዴው እንትን ማትሻላችሁ። ከታች ደግሞ ሲቀጥል ክሊክ ኦል ፔጅ ላይክ በተንስ ብዙ ፔጆች ቢኖሯችሁ እነዛን ላይክ ማድረግ ትችላላችሁ። ሲቀጥል እዚህ ጋር ክሊክ ኦል ኮንፊርም ፍሬንድ ሪኩዌስት በተንስ ለምሳሌ 100 200 ምናምን ፍሬንድ ሪኩዌስት ቢመጣላችሁ ያን በአንድ ጊዜው ክሊክ ማድረግ ትችላላችሁ። ሲቀጥል ደግሞ እዚህ ጋር ክሊክ ኦል ዲሊት ፍሬንድ ሪኩዌስት በተን ሪኩዌስት የተደረገላችሁን ደግሞ ከፈለጋችሁ ሁሉንም ዲሊት ማለት ትችላላችሁ። ሌላኛው ጥቅሙ ምንድን ነው? ክሊክ ኦል ካንስል ፔንዲንግ ፍሬንድ ሪኩዌስት በተን ሲላል ብዙ ሰርቪሶች አሉት። እዚህ ጋር ድራግ እያደረጋችሁ እናንተ መጠቀም ትችላላችሁ። እዚህ ጋር በጣም ብዙ ናቸው፣ በጣም ብዙ ናቸው። ክሊክ ኦል ፖክ ቦተንስ ምናምን እያለ ያሳያቸዋል ማለት ነው። ስለዚህ ዛሬ የምናደርገው ምንድን ነው እኛ የዛሬ ቶፒካችን እንዴት አድርገን ለሁሉም ሰው ሜሴጅ እንዴት መላክ እንደምንችል ነው። ስለዚህ
ሰርች ከሚለው ጋር ትገቡና ሜሴጅ ብላችሁ ትጽፋላችሁ። ሜሴጅ ያው እዚህ ጋር ሜሴጅ ኦል የሚል ይመጣል። እዚህ ጋር ሜሴጅ ኦል የሚለውን ትጫኑትና ዜን ለሜሴጅ ኦል የሚያገለግለውን ቱል ያመጣላቸዋል። ቅድም ካሳዩቸው ዝርዝሮች ለሁሉም ሰው ሜሴጅ ለማድረግ ሜሴጅ ኦል ፍሬንድስ ለማድረግ የሚያገለግለውን ቱል ያመጣላቸዋል። ስለዚህ ስታርት ቱል የሚለውን ትጫናላችሁ ማለት ነው ጓደኞች። ስለዚህ ስታርት ቱል የሚለውን ተጫንኩት ማለት ነው። እኔ ልክ ስታርት ቱል የሚለውን እንደተጫናችሁት እዚህ ጋር ያመጣላችኋል። እዚህ ጋር እንደምታዩት እዚህ ጋር የኔ ጓደኞች ዝርዝር ነው። እዚህ ጋር በጣም ብዙ ጓደኞች ናቸው። ሰሌክት ታይም ኢንተርቫል ቢትዊን ሪኩዌስትስ ይህን ዜሮ ምናምን ማለት ትችላላችሁ እንደፈለጋችሁ። እዚህ ጋር ብዙ ምርጫዎች አሉት። እናንተ እንደፈለጋችሁ ማለት ትችላላችሁ። ኢንተር የሜሴጅ ሰንድ እዚህ ጋር ሜሴጅ ታስገባላችሁ። ሰሌክት ፍሬንድስ ይላል። እዚህ ጋር ሰሌክት ኦል አንሰሌክት ኦል ይላል። እዚህ ጋር እንደዚህ ያደረጋችሁ ሰሌክት ማለት ትችላላችሁ አስፈላጊ ከሆነ፣ ወይም ደግሞ አስፈላጊ ከሆነ ሁሉንም በአንድ ጊዜ ሰሌክት ለማድረግ ሰሌክት ኦል የምትለውን ትጫናላችሁ። አሁን የከበኩባትን ሁሉንም ሰሌክት አድርግልኝ ማለት ነው። እንደምታዩት ይኸው እዚህ ጋር ሁሉንም ሰው ሰሌክት አድርጎልኛል። በጣም ብዙ ሰዎች ናቸው። እነዚህ ሁሉ ሰሌክት አድርጎልኛል። ስለዚህ አሁን ሜሴጁን እንጻፍ መጀመሪያ ማለት ነው። እዚህ ጋር ሜሴጅ ላስገባ፣ እዚህ ጋር ሜሴጅ አስገባለሁ። እንደምታዩት እዚህ ጋር ሜሴጅ አስገብቻለሁ። ስለዚህ ሜሴጅ አስገባው። ሰሌክት ታይም ኢንተርቫሉ ችግር የለውም፣ እንደ ኮንዲሽኑ ነው። ሰሌክት ኦል ፍሬንድስ ይላል። ሁሉን ፍሬንዶችን ሰሌክት አድርጌያለሁ። እናንተ ሁሉንም ሰሌክት ማለት ትችላላችሁ፣ ወይም ደግሞ ለብቻ በፈለጋችሁት ልክ ሰሌክት ማለት ትችላላችሁ ማለት ነው። ስለዚህ አሁን መጨረሻ ላይ ሰሌክት ታረጉ ሰሚት ትልታላችሁ ማለት ነው ሜሴጁን ለመላክ። ስለዚህ አሁን እኔ ምን አደርጋለሁ? ሰሚት አደርገዋለሁ ማለት ነው። ሰሚት አደርገዋለሁ። አሁን እየላከልኝ ነው ማለት ነው ጓደኞቼ። እንደምታዩት እየላከልኝ ነው። ስለዚህ ይህን ይመስላል ቪዲዮ። እንዳይረዝምባችሁ በጣም አሪፍ አፕሊኬሽን ነው ጓደኞቼ፣ እንደምትወዱት አልጠራጠርም። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። ለቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ይህንን ቪዲዮ ማግኘት ትችላላችሁ ማለት ነው። ሰላም ሁኑ።